ሰላም ጤናችሁ ይብዛልን ተሰዎቻችን። ይሄ ለእናንተ ውበት ማማር፣ ለጤናችሁ መቅናት፣ ለሰላማችሁ መብዛት ጠቃሚ የሐኪም ምክርና የሳይኮሎጂ ሐሳብ የምታገኙበት ቻናል ነው። አብሮነታችሁ ውበትን ያተርፋል። በዛሬው መረጃ ላይ የደም አይነታችን ስለማንነታችን የሚናገረውንና ለደም አይነታችን ተስማሚ የሆኑ ምን አይነት ምግቦችን እንመገብ የሚለውን ይሆናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። አራቱ የደም አይነቶች AB እና O በተለይም ስለ ጤናችን በርካታ ጉዳዮችን እንደሚናገሩ ባለሙያዎች ይገልጻሉ። ለአብነትም የደም አይነታቸው AB የሆኑ ሰዎች አርቀው የሚመለከቱና በነገሮች ላይ ተስፋ የሚጥሉና ለልብ ህመም የመጋለጥ እድላቸው ከፍተኛ መሆኑ ይነገራል። ኦ የደም አይነት ያላቸው ሰዎች ደግሞ ለጭንቀት ቦታ የሌላቸው እንደሆነ የሚነገር ሲሆን በሆድ ህመም የመጠቃት እድላቸው ደግሞ የሰፋ መሆኑን መረጃዎች ያመለክታሉ። በርካታ ጥናቶች እያንዳንዱ የደም አይነት የራሱ በጎና መጥፎ ጎኖች እንዳሉት አመላክተዋል። በመሆኑ የደም አይነታችንን ማወቅ ጤናችን የበለጠ ለመጠበቅ እንደሚረዳ ነው መረጃዎች የሚጠቁሙት። እርግጥ ነው እድሜ፣ ጾታ፣ በራህዮች ወይንም ጂኖችና ሌሎች ምክንያቶች በተለያዩ ህመሞች መጋለጥ እድላችን የማስፋት ወይንም የማጥበብ አቅም ይኖራቸዋል። ጤናማ አመጋገብ እና የኑሮ ዘይቤ ከተለያዩ እክሎች በፍጥነት ለመውጣት እንደሚያግዝም ሊዘነጋ አይገባውም። ከዚህ በታች የደም አይነታችን ከጤንነት ሁኔታችን ጋር እንዴት ይያያዛል የሚለውን እንመለከታለን። ኤ የደም አይነት ባለሙያዎች እንደሚሉት ኤ የደም አይነት ያላቸው ሴቶች ለበርካታ አመታት ልጆችን መውለድ ይችላሉ። ይህ አይነት የደም አይነት ያላቸው እንስቶች ለረጅም አመታት የዘር እንቁላሎችን የማፍራት አቅም አላቸው ተብሏል። በመሆኑም እነዚህ ሰዎች እድሜ ሳይገፋ በፍጥነት መውለድ አለብኝ በሚል ሊጨነቁ አይገባም ነው የሚሉት ተመራማሪዎቹ። ኤ የደም አይነት ያላቸው ሰዎች አልኮል የተለያዩ የህመም ስሜቶችን በቀላሉ ያባብስባቸዋል። ለሆድ ካንሰር የመጋለጥ እድላቸውም ከፍተኛ መሆኑ ይነገራል። ቢ የደም አይነት ስፖርትና የአካል ብቃት እንቅስቃሴ የምታዘወትሩና የምታፈቅሩ ቢ የደም አይነት ያላችሁ ሰዎች በጣም እድለኞች ናችሁ ተብላችኋል። ይህ የደም አይነት ሰውነታችን በተለይም ጡንቻዎቻችን ለአካል ብቃት እንቅስቃሴዎች ዝግጁ እንዲሆኑ ያደርጋል። የምግብ መፈጨት ሂደት እንዲቀላጠፍም ያገዛል። ይሁን እንጂ የደም አይነታቸው ቢ የሆኑ ሰዎች ለጣፊያ ካንሰርና ለሆድ ህመም የመጋለጥ እድላቸው ከፍተኛ መሆኑ ተገልጿል። ለከፍተኛ የመርሳት በሽታ ወይንም አልዛይመርና ከፍ ሲልም ለአይምሮ መሳት ሊዳርግ እንደሚችልም ይነገራል። ኤቢ የደም አይነት ይህ የደም አይነት ያላቸው ሰዎች በሰውነታቸው ውስጥ ኮርቲሶል የተሰኘ ሆርሞን ለረጅም ጊዜያት በተመሳሳይ ሁኔታ መገኘት ከጭንቀት ነፃ እንዲሆኑ ያደርጋቸዋል። ለበርካታ ሰዓታት ያለ ድካም የመስራት ብቃት የማላበስ ባህሪ እንዳለውም ይነገራል። የደም አይነታቸው ኤቢ የሆኑ ሰዎች የማስታወስ ችግር ይስተዋልባቸዋል ይላል በጆርናል ኒውሮሎጂ ላይ የወጣ ጥናት። በተለይም እድሜያቸው የከፋ ሰዎች በዚህ ችግር የመጋለጥ እድላቸው ከፍተኛ መሆኑ ይነገራል። ኤቢ የደም አይነት ያላቸው ሰዎች ደም የመርጋት ችግር ያጋጠማቸዋል። ከፍተኛ የፕሮቲን መጠንም በደማቸው ውስጥ ይኖራል ነው የሚሉት። በአሜሪካ ቬርሞንት ዩኒቨርሲቲ የሕክምና መምህር የሆኑትና ጥናቱን ካደረጉ ተመራማሪዎች አንዷ ሜሪ ኩሽማን ይህም እድሜያቸው የገፋ ሲሄድ የማሰብና የማስታወስ ችግር እንደሚያስከትልባቸው ኩሽማን ገልጸዋል። ኦ የደም አይነት ተመራማሪዎች እንደሚሉት ኦ የደም አይነት ያላቸው ሰዎች ጭንቀትን በሚጨምሩ ሁኔታዎች እንኳን ሰውነታቸው ደስታና ሐዘን ስሜትን የሚቆጣጠረው ኮርቲሶል ሆርሞን መጠን የተረጋጋ ሆኖ እንዲቀጥል ያደርጋል። በዚህም ምክንያት በራስ ምታትና እንቅልፍ እጦት የመሰቃየት እድላቸው ዝቅተኛ ነው። ይህ የደም አይነት የራሱ መጥፎ ጎኖችም አሉት። በተለይም ወንዶች በከፍተኛ ደረጃ ክብደት እንዲጨምሩ የማድረግ እድል አለው። ሴቶች የሚያመርቷቸው አነስተኛና ጥራታቸው ዝቅተኛ የሆኑ የዘር እንቁላሎች የማርገዝ እድላቸው ጥያቄ ውስጥ እንዲገባ ሊያደርግ ይችላል። ይህ የደም አይነት ያላቸው ሰዎች በሆድ ህመም የመጠቃት እድላቸውም የጨመረ ነው።
የደም አይነታቸው AB የሆኑ ሰዎች B እና O የደም አይነት ካላቸው ሰዎች ለሆድ ካንሰር ተጋላጭነታቸው በ26 በመቶ ይጨምራል። የአሜሪካ ጆርናል ኦፍ ኤፒዲሚዮሎጂ ጥናት እንደሚያሳየው A የደም አይነት ያላቸው ሰዎችም ከB እና O ጋር ሲነጻጸር ለሆድ ካንሰር የመጋለጥ እድላቸው በ20 በመቶ ከፍ ያለ ነው። በአጠቃላይ ከላይ የተመለከትናቸው የደም አይነቶች እንዲሁም መልካምና መጥፎ ገጽታዎቻቸውን መቀየር የሚቻል ባይመስልም የኑሮ ዘይቤን ማስተካከል፣ የአካል ብቃት እንቅስቃሴን ማድረግ፣ ጭንቀት አለማብዛትና በየጊዜው የጤና ምርመራ ማድረግ ጤናችንን ለመጠበቅ ይረዳሉ። ሌላው ደግሞ ከዚሁ ጋር ተያይዞ የሚነሳው የደም አይነቶና የአመጋገብ ስርዓቶ ምን መሆን ይኖርበታል የሚለውን ይሆናል። የደም አይነትና የአመጋገብ ስርዓት የሰው ልጅ ደም በቀይ የደም ህዋሳት ላይ ያሉትን ንጥረ ነገሮች መሰረት በማድረግ ኤ ቢ ኤቢ እና ኦ ተብሎ በአራት ይከፈላል። የተመገብነው ምግብ በአንጀታችን ውስጥ ከተፈጨ በኋላ በደማችን አማካኝነት ወደ ተለያዩ የሰውነታችን ክፍሎች ይሰራጫል። በዚህም ሂደት ውስጥ ምግባችን ውስጥ ያሉ የተለያዩ ንጥረ ነገሮች ከደማችን ጋር ኬሚካላዊ ግንኙነትና ውህድን ይፈጥራሉ። ይህንን ተከትሎም ከደማችን አይነት ጋር የሚስማማ ምግብን ከተመገብን የምግብ የመላም ሂደት ሊፋጠን፣ አላስፈላጊ ክብደት ልንቀንስ፣ የላቀ ጉልበት ሊኖረን እንዲሁም የበሽታ የመከላከል አቅማችንም ሊዳብር ይችላል። ከዚህ በመቀጠልም ከእያንዳንዱ የደም አይነቶች ጋር የሚጣጣሙ የምግብ አይነቶችን እንጠቅሳለን። ኦ የደም አይነትና የአመጋገብ ስርዓት። ይህ የደም አይነት ከሌሎች ቀድሞ የነበረ ጥንታዊ ሲሆን ከእንስሳት አዳኞች የተወረሰ የደም አይነት ነው። የዚህ የደም ባለቤቶች አሳ፣ የባህር ምግብ፣ ቀይ ስጋ፣ ጨው፣ ዶሮ፣ ስኳር ድንችና የመሳሰሉትን ምግቦች እንዲያዘወትሩ ይመከራል። በዚያውም ልክ እንቁላል፣ የእንስሳት ተዋጽኦዎችና ስንዴና ባቄላን ከገበታቸው ማራቅ አለባቸው። ኤ የደም አይነት የአመጋገብ ስርዓት። ይህ የሰው ልጆች ወደ እርሻ ሲገቡ በተፈጠረው የአመጋገብ ለውጥ ምክንያት የተከሰተ የደም አይነት ነው። በዚያ ዘመንም የሰው ልጆች ለመኖነት ፊታቸውን ወደ አትክልቶች በማዞራቸው ምክንያት በጊዜ ሂደት እጅግ የዳበረ የምግብ አይነት የምግብ የማላም ስርዓትን አዳበሩ። በአንጀታቸው ውስጥ የሚገኙት የባክቴሪያዎች አይነትና ቁጥርም እጅግ ተበራከተ። የዚህ ደም ባለቤቶች ፖም፣ አቮካዶ፣ ሰላጣ፣ ካሮት፣ ነጭ ሽንኩርት፣ ባቄላ፣ እርጎ፣ የስንዴ ዳቦና ፓስታ እንዲመገቡ ይመከራል። ነገር ግን እንቁላል፣ ስጋና ሌሎች የእንስሳት ተዋጽኦዎች በተገቢው መንገድ ለማብላላት አንጀታቸው አልዳበረም። ቢ የደም አይነትና የአመጋገብ ስርዓት። የጥንቶቹ አዳኞች ወደ ሂማሊያስ ተራሮች በመውሰድ እንስሳትንም በማላመድ የአርብቶ አደር ህይወትን መምራት ሲጀምሩ የተፈጠረ የደም አይነት ነው። ቀይ ስጋ፣ አሳ፣ እርጎ፣ አይብ፣ ወተት፣ ሙዝ፣ አረንጓዴ ቅጠላማ አትክልቶች፣ ወይንና አናናስ ተስማሚ ከሚባሉት ምግቦች መካከል ሲጠቀሱ ዶሮ፣ ስንዴ፣ ቲማቲም እንዲሁም ለውዝን እንዳይመገቡ ይመከራል። ኤቢ የደም አይነትና የአመጋገብ ስርዓት። ኤቢ የደም አይነት በቅርብ ጊዜ የተከሰተ ሲሆን ከዓለም ህዝብም በ5% ውስጥ ብቻ ይገኛል። የዚህ ደም ባለቤቶች ስጋንና ሌሎች የእንስሳትን ተዋጽኦዎችን መፍጨት ቢችሉም የጨጓራቸው አሲድ መጠን ዝቅተኛ በመሆኑ ምክንያት የተመገቡት ምግብ በስብ መልክ ይከማቻል። ፍራፍሬዎችና አረንጓዴ አትክልቶች፣ ሐብሐብ እና ወይን እንደ ቱናና ሰርዲን ያሉ የባህር ምግቦች ማዘወተር ተገቢ ሲሆን ከበቆሎ፣ የበሬና አሳማ ስጋ እንዲሁም ከአልኮልና ቡና መራቅ ያስፈልጋቸዋል። ለዛሬ የያዝነው መረጃ በዚሁ አበቃው። እስቲ እርሶም ስለዚህ ርዕሰ ጉዳይ የሚያውቁትን ያካፍሉን። የዚህ ቻናል ወዳጅ ብትሆኑ ውበታችሁ ፈክቶ የሚወጣበትን ምክር፣ አቋማችሁ ፈክቶ የሚታይበትን ሚስጥር፣ ጤናችሁ የሚጠበቅበትን ሀሳብ ታገኙበታላችሁ። ሰብስክራይብ አድርጋችሁ ውበታችንን በጋራ እንጠብቅ። አቋማችንን እየተመካከረ እናስተካክለው።